ወልዳችኋል? ልጅ አላችሁ? አዎ። እድሜው ምን ያህል ነው? ወይም እድሜዋ ምን ያህል ነው? ወደ 2 ዓመት ነው። ማን ጋ ነው ያለው ታዳጊ ህፃን ነው? አያት ጋር። የማን ወላጅ አንተ? እሷ ፍቅር፣ ትዳር፣ ቤተሰብ ትልቅ ጸጋ ነው። ያም ሆኖ የፍቅር የትዳርና የቤተሰብ ግንኙነት አለመግባባት ወይም ችግር ሊያጋጥመው ይችላል። አለመግባባት ወይም ችግር ስለአጋጠመው ፍቅርም ትዳርም ቤተሰብም አይፈርስም። እዚሁ ቅርብ ቦታ። እሺ፣ ከቅርብ ቦታ የደወልከው አድማጭ ቀጥል እስኪ። አዎ፣ በትዳር ጉዳይ ያለውን ነገር ነው። እኔ በብዙ ረጅም የሆነ ታሪክ አለኝ። እሺ። አጠገባችሁኝ የህይወት ታሪኬን ለማውራትም እናንተንም ለማጫወት እፈልጋለሁ። በተለይ ከሚማሩ ይችላሉ ብዬ ባሳለፍኩት ታሪኮች ሁሉ ይማራሉ ብዬ ማስበው ነገር ስላለ እንግዲህ ከተመሰሱ ወደ እናንተ የምመጣበት መንገድ እና እናንተ አጠገቡኝ ነገሮች ሁሉ ልትናገር እፈልጋለሁ። መስመራችሁ ደግሞ ብዙ ጊዜ ሞክሯለሁ፣ አይገባልኝ። ግድ የለም፣ እንነጋገራለን። ይህን ሰሞን ከኮሮና ቫይረስ ጋር ተያይዞ ትኩረት እናድርግ። ቤተሰብን እንዴት ነው በአንድ አቋም፣ በአንድ አመለካከት፣ በአንድ የመከላከል አቅም ላይ ያለን ነገር እያልን እየተነጋገርን ስለሆነ ነው። ያንተንም ጉዳይ እንነጋገርበታለን። ምን ያህል ጊዜ ኖርክ በትዳር? እኔ ያው ብዙ ጊዜ ያው ከሁለት ዓመት በላይ ኖሬያለሁ። ከሁለት ዓመት በላይ? አዎ። ብዙ አልከው። በእርግጥ ሁለት ዓመትም ቀላል አይደለም። እሺ ቀጥል እስኪ። እንዴት ነበር ትዳር? አላቅም። በቃ ትዳር ማለት ያው መጀመሪያ አስበውበት ቢገቡና ከመግባታቸው በፊት ያለውን ነገር ጨርሶ ቢገቡ ማንኛውም ወጣት ልጅ አሁን ምን አለ መሰለህ፣ በአሁን ጊዜ በስራ አማካኝነት ከሀገራቸው ይወጣሉ፣ ይገናኛሉ፣ ይተዋወቃሉ። ብዙም የፍቅር አመታቶች ሳያስቆጠሩ ወደ ትዳር ይቀየራሉ። በዛ ደግሞ ያ መጀመሪያ ያንተ ተካከለው ነገር ትዳር ስትገባ ብዙ ነገሮች ይኖራሉ። እንደኔ ትዳር ማለት መልካም ነው። በቃ ትዳር ማለት መረዳዳት፣ መተሳሰብና ትዳር መተዛዘንን ይፈልጋል። ግን አሁን ባለውን ባለንበት በወጣቱ ዘመን ይሄ ነገር ሊኖር አይችልም። አሁን ወጣቶች ብዙ ጊዜ ወደ ትዳር ሲገቡ ምናልባት አስበውበት ወይ ደግሞ አግብተው ለብዙ አመታቶች የኖሩ ሰዎች ምክር ወስደው ቢያደርጉት የተሻለ ነው። አሁን ይህን ያስተሳሰብ እና እኔ በጣም በቃ ያላየሁትና ትዳር ለእኔ ብዙ ነገር እኔ አላቅም ልገልጸው አልችልም። ትዳር ከምርጥ ናትና በቃ አንደኛ መረዳዳት፣ ሁለተኛ አንተንነትን የምታውቅበት መንገድ አንተንነት ራስህን የምታወቅበት መንገድ ነው ትዳር ማለት። እኔ ምንድን ነኝ ሙሉ ህብረተሰቡን የምትረዳበትና ሰውን መርዳት የምትችልበት ነው ትዳር። አሁን ይሄን ሁሉ መልካም ነገር እየነገርከን ነው፣ አድማጭ ቤተሰቦች እየሰሙ ነው። እውነት ነው፣ ኃላፊነት ለመውሰድ የምንዘጋጅበት ነው፣ ኃላፊነት የምንወስድበት ነው። የራሱ የሆነ ደስታ፣ የራሱ የሆነ ሰላም፣ እናንተ እየገለጽካቸው ነገሮች ሁሉ ያሉበት ነው እንግዲህ ትዳር። አንተ ግን ሁለት ዓመት ነው የቆየኸው በትዳር። ለምን? እኔ ከዛ ሁለት ዓመት ውስጥ ያው ማለት ትዳር ሲዝ እንደ ቀልድ ነው እንደ ቀላ ቀልድ ስለ ይበን አፍቅሬ ነው እሷና እንደ ቀልድ ደግሞ ምንም ነገር ሳይኖረኝ ነው በቃ ያ ህይወት ስልገባ ይቻል። ግን በእሷ በቃ ወይ ባለኝ እንትን አንጻር ያ ትዳር ምናክል እንደሆነችና ምናክል መልካም እንደሆነች ምናክልን ወደ ለውጥና ሰዎችን እንዳስብ ኃላፊነት እንዲሰማኝ ያደረገኝ ያ እንደ ቀልድ ያስብ ነገር ነው። ወልዳችኋል? ልጅ አላችሁ? እድሜው ምን ያህል ነው? ወይም እድሜዋ ምን ያህል ነው? ወደ 2 ዓመት ነው። ማን ጋ ነው ያለው ታዳጊ ህፃን ነው? አያት ጋር። የማን ወላጅ አንተ? እሷ? የእሷ ታየዋለህ? አሁን ማለት እንዴት ነው እኔ ጋር ነበረ እና በጣም ከልጅቷ እናት ጋር በጣም እናወራለን።
እሺ እንዲናድርክ እንዳልከው እንደውልና እናገኛለን አትዝጋው ስልክህን ዮሐንስ ደምሴ ይቀበላል የስልክ መስመርህን እንነጋገራለን ባለሙያዎች በተለይ ጋብቻ የፈጸሙ ጥንዶች በደስታ በጤናማነት በስራቸው ምርታማነት ለማህበረሰብ የነገን ትውልድ በማበረከት በኩል ካላገቡት ትዳር በትዳር ካልተጣመሩት የተሻሉ ናቸው ይላሉ ባለሙያዎች ጋብቻ የፈጸሙ ጥንዶች ደስታቸው ጋብቻ ካልፈጸሙት ከፍ ያለ ነው በጤናማነት የተሻለ ጤናማ ህይወት ይኖራቸዋል በስራቸው ምርታማነት የተሻሉ ይሆናሉ ለማህበረሰብ የነገን ትውልድ በማበረከት በኩል ካላገቡት ትልቁ ዋጋ የሚሰጣቸው ነው በነገራችን ላይ በየትኛው ማህበረሰብ ውስጥ ጋብቻ ትዳር ቤተሰብ ዋጋ ይሰጣዋል ነው የትዳር ጥንዶች ካልባሌ ባህሪ ልማድ ከድህነት አስተሳሰብ ህሊና አስተሳሰብ ነው ያልኩት ከድህነት አስተሳሰብ ወይም ከድህነት ህሊና ከሱሰኝነት ከወንጀልና ከመጥፎ ጠባይ የራቁ ሆነው ለልጆቻቸው አብነት ምሳሌ ከሆኑ በአምሮ ጤናማ የሆነ ትውልድ ወይም ታዳጊዎች መገኛ ይሆናሉ ይላል መጠየቅ ያለብን ራሳችንን ነው ሁለት አመት በትዳር ቆየ አንድ ልጅ ወልደዋል ሳላስብ ነው የገባሁት አፍቅሬያት ነበር ለምን እንዴት ማስተካከል አይቻልም ነበር ወይ እሷስ ምንድነው የምትለው ማሰብስ ምን ማለት ነው የት ደረጃ ነው የሚታሰበው በርግጥ ማሰብ ያስፈልጋል የሚገነባው ተቋም ነው ሐላፊነት የምንወስድበት ተቋም ስኮነ ድረስ የሚመረራበት የራሱ ስነ ስርዓትና ደንብ አለው የሚፈልጋቸው ምግባቶች አሉ ያንን በራስ አቅም በሁለቱ ጥንዶች አቅም እንጂ የተቀመጠ መመዘኛ የለም ልክ እንደ ተሽከርካሪ ክፍጥነት እዚህ ጋር ሲደርሱ ነው ጋብቻ ምንድነው አይደለም ሄሎ አቤት ጤንስትልኝ አብሮስተል ማልበል ይቆይ ወደ ጎሮ ነው ከጎሮ አካባቢ ደህና ነሽ አላነ እሺ አዲስ በኮሮና ፈንደ ተጠቅፈልኝ እሺ እና እኛ ሰፈር ማለት ነው እሺ እኛ ሰፈር እንደዚህ በሰፈር ነው ምን እንደዚህ ይዞሩ መዝግባሉ ምናምን ተባለ ለምን እንደነበር መዝገባው ለዳታ ነው ምናምን በየቀበሌው እሺ አቅማቸው ደካማ ለሆኑ እሺ ከዛ እኛ ሰፈር ያለውን ሰው እየሰነግረው አንዴ ነው አይደለሁም ይለኛል አንዴ ነው ይለኛል ነው ወረዳ ሄድኩኝ እሺ ወረዳ እየሰነግረው እሱ ነው ምናምን ብሎ እንትንስ አይ እኔ አንቺን አልመዘግብም ምናምን ደካማለም ምናምን አለኝ እኔ ባሌ ቀን ሰራተኛ ነው እኔ ሶስት ወር ጸልያውን ወልጄ ቤት ነው ያለሁት ያው በዚህ በበሽታው ምክንያት ነው እንጂ በፊት ከሰርተን ከእጁ ደስ ምናምን አናጣም እግዚአብሔር ክብር ይስፋ አሁንስ የራሳችሁ ገቢ የለም ባለቤትሽ አይሰራም አሁን በቃ ምንም አይነት ነገር የለንም በቃ እና ከዛ በዚህ ጉዳይ አሁን ምንም አይነት ነገር የለንም በዛ ላይ የቤት ክሬም ምናምን ተጠየቅንና እስኪ ታገሱን ቢያንስ ቀን እስኪወጣ ቢያንስ ሰርተን እንከፍላለን ምናምን ብላ ናቸው ያለው ነገር ቢሆን እና ሳናግረው ምንም ነገር የለም ይለኛል አሁን እኔና ግራስ ገበይ ደወልኩ ዳንተ እናወራለን በርግጥ እንግዲህ ከአቅማቸውን ያጡ መደጋገፍ መረዳዳት ከክቡር ጠቅላይ ሚኒስትር ጀምሮ እስከታች ድረስ ይህንን አብነት ተምሳሌት የሆነ ስራ መስራት ተገቢ ነው በሚል ሁላችንም እናቀው ነገር አለ እንግዲህ ማህበረሰብ ማቀፍ ነው መሆን ያለበት ጉዳዩ የማህበረሰቡ ነው ሲባል አካባቢያችን ላይ አስተዳደሩም ቢሆን ያለሽን አቅም ያለኛ በጣም የሚያስተዛዝብ ነገር ነው አሁን እኔ ምንም በቀስም ነው እግዚአብሔር ይመስገን ብሩ ማገኘናም ታውሩ ማገኘ ነው ለወደፊት እየተፈነነ እንደሆነ ግን ለነገር ሶስት ሁለት ፍርድ ቤት ምንድነው የምንሆነው አልፎ እዛ መዝግቦ አልፎ የሚተውበት ምክንያት ምንድነው አዎ አይ እኛም የምንለው ይኸውልሽ መስልክሽን እንወስደዋለን ግን የምንለው ጥያቄ ማቅረብ ያስፈልጋል ፍቅር ትዳር ቤተሰብ
ትልቅ ጸጋ ነው። ያም ሆኖ የፍቅር የትዳርና የቤተሰብ ግንኙነት አለመግባባት ወይም ችግር ሊያጋጥመው ይችላል። አለመግባባት ወይም ችግር ስለአጋጠመው ፍቅርም ትዳርም ቤተሰብም አይፈርስም አይናጋም። በፍቅር በትዳር በቤተሰብ ግንኙነት የሚያጋጥም አለመግባባትና ችግር በወቅቱና በጊዜው መፍታት ካልተቻለ ግን ሰላም ይነሳል፣ ለጥላቻ መንገድ ይከፍታል፣ ፍቅር ይደፈርሳል፣ አንዱ ለሌላው ህይወት መበላሸት ሰበብ ወይም ምክንያት ይሆናል፣ መለያየት ይከሰታል፣ ቤተሰብ ይፈርሳል፣ ህፃናት ታዳጊዎች ወጣቶች በቤተሰቦቻቸው ቅፍስር እንዳያድጉ ምክንያት ይሆናል። ከዚህ ባስ ሲል ወይም ሲከፋ በአካልና በህይወት ላይ አደጋ ሊያጋጥም ይችላል። እኛ ግን እንላለን ከኛ በላይ የሆነ ችግር የለም፣ እኛ ከችግሩ በታች ለመሆን ካልተዘጋጀን።